ጤናስጥልን ተመልካቾቻችን እንደምሰምታችኋል የአውሎ ሚዲያ ነው ፕሮግራማችን ደሞ ከናፍር ነው ዛሬ ምን ወያይበት ርዕሰ ጉዳይ የህዝብ ተወካዮች እና የፌዴሬሽን ምክር ቤት አባላትን እና እንዲሁም በተለያየ የመንግስት ስልጣን ላይ ያሉ የትግራይ ተወካዮችን ጥሪ መደረጉን ሰምተናል እንደዚሁም ጥሪ የተደረገላቸውም ሰዎች ጥሪውን ተቀብለዋል ያልተቀበሉም እንዳሉ ሰምተናል በሌላ በኩል በትላንትና ሁለት ምሽት የፌዴሬሽን ምክር ቤት ከትግራይ ክልል መንግስት ጋር ያለኝ ግንኙነት አቋርጣለሁ ግንኙነቴ በወረዳና በከተማ አስተዳደር ደረጃ ይሆናል ሲል ደግሞ አውጇል ወይም ደግሞ ተዛዝ ሰጥቷል ማለት ነው ለመንግስት አካላትና ሌሎች እነዚህ ጉዳዮች ላይ ነው ምን ወያየው አብራችሁን ጥቂት ጋብዛለሁ ሀገር እንግዲህ በጣም እየከረረ ከመጣው ጉዳይ በርግጥ ያልተጠበቀ ጉዳይ አልሆነም የተጠበቀ ግን ደግሞ ያወቀው ቢሆን ዝም ብሎ የሚያስጨንቅህ እንደሚሆን ታውቃለህ ግን መሆኑ በጣም ከሚያስጨንቁ ጉዳዮች አንዱ የዚህ ትግራይ ክልልና የፌደራል መንግስት ግንኙነት ነው በፌደራል መንግስትና በትግራይ ክልል መካከለ ያለው ግንኙነት የፓርቲ ችግር ነበር ከፓርቲ አልፎ የመንግስት ችግር ከመንግስት አልፎ ደግሞ እንግዲህ የፌደራል እና የክልል መንግስት ችግር እየሆነ መጥቷል በአሁኑ ሰዓት በሁለቱም በኩል ያለው አካሄድ አንድ ሀገር የመውለድ ሂደት በሚመስል መንገድ በምንም ልጨብጠውና ለተዘው ማችለው መንገድ መፍቴ ናቸው ለልጠቆማቸው የምትችሏቸው ነገሮች ሁሉ ሊያባብሱ የሚችሉት መንገድ የትግራይ እና የፌደራል መንግስት ሰጣ ገባ ውስጥ ወጥተው ጭራሽ አትረስብኝ አልደርስብህም በሚል ቋፍ ላይ ቆሟል ውሳኔም ላይ ቆሟል ማለት ነው ከዚህ በፊት በነበረው ሂደት አንዳንድ ዶክተር ደብረጽዮን ማለት ትግራይ ክልል መንግስት እንደገለጸው ከፌደራል መንግስት ጋር የሚነጋገሩ አሉ የዝቶካችም ምክር ቤት አባላት ነበሩ የፌዴሬሽን ምክር ቤት አባላት ነበሩ እዚህም ደግሞ የስራ አስፈጻሚ አካል የነበሩ በተለያዩ የፍትህ የደህንነት መስሪያ ቤትም የነበሩ የህዋት አባላት የነበሩ የትግራይ ክልል ተወላጅ የነበሩ ነበሩ በተደጋጋሚ ማለት ነው በአሁኑ ሰዓት ህዋት አባላቶቹን ጠርቷል በፌዴሬሽን ምክር ቤትና በዝቶካችም ምክር ቤት ያሉትን ብቻ ሳይሆን በአስፈጻሚ ደረጃም በአንዳንድ መስሪያ ቤቶች በሹመት ደረጃም ያሉ አንዳንድ ፕሮጀክቶችንም በስራ ኃላፊነት እየመሩ ያሉት በሙሉ ጥሪ አድርጓል ይሄ ጥሪ እንግዲህ ከሂደቱ ምን ተጠብቆ የነበረ ነው በሌላ በኩል ደግሞ አቶ ጌታቸው ረዳ ያነሱት ሐሳብ አለ እሱንም እናያለን ማለት ነው በትላንትናው ፌዴሬሽን ምክር ቤት ደግሞ በጣም ትንሽ ግራ የሚያጋባ አይነት ውሳኔ ከትግራይ ክልል ስራ አስፈጻሚና መንግስት ጋር ግንኙነት አላደረግም ግንኙነቴ ከክልሎችና ማለት ከወረዳዎችና ከከተማ አስተዳደር ጋር ይሆናል ሚል የፌደራል መንግስት ግንኙነት አጠቃላይ እንደዛ ይሆናል ሚል ሐሳብ መወሰኑ ማታ በኢቢሲ ዜና አይተናል በርግጥ የዜና አቀራረቡም ሁሉም ትክክል አልነበረም እንደው ዝም ብሎ ይረስ የጀብደኛነት ባህሪ የተላበሰ ነው መግለጫውም ስታዩ ሰውየውን በስርዓት አላወሩትም ግን በውሳኔ ደረጃ ተብራራም አልተብራራም ስለሚገባን እንደዛ አይነት ውሳኔዎች ተላልፈዋል የሁለቱ ግንኙነት መቋጫ ነው የሚባለው ህጋዊ ውሎች ይያለቁ ይመስላሉ አዎ ምናልባት ኢትዮጵያም የሆነች አንዲት ሌላ ሀገር ለመውለድ ያማጠች ያለች መስሎ እየተሰማኝ ነው ምናልባት ምጥ በነገር ላይ ሳትፈልገው በተፈጠረው የሚሰጥ ነው ግን አሁን ሀገራችን ላይ የሆነ ያለው ኢትዮጵያ ወዳ ፈልጋ ያማጠች ያለች ሀገር ይመስለኛል ምን ለማት ፈልጌ ነው ያለው የፖለቲካ ስርዓቱ ነገሩ ወደ ሌላ ጉዳይ ይሄደን ያለው ምናልባት የፌደሬሽን ምክር ቤትም ሶስት ጉዳዮችን አስቀምጧል ያው የመጀመሪያው የሚለው ምንድነው የትግራይ ክልል ያካሄደውን የህገ መንግስታዊ ምርጫን ተከትሎ ከተመሰረቱ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚዎች ጋር የፌደራል መንግስት ምንም ግንኙነት አይኖረውም ነው የሚለው ሁለተኛው የተው ከሆነ በቀይ ፌደራል መንግስት የትግራይ ህዝብ የልማት መሰረታዊ አገልግሎት ፍላጎቶች ማዕከል በማድረግ እንዲሁም በከተሞችና ወረዳዎች ወይም ቀበሌዎች ላይ ማድረግ ያለበትን እገዛና ወይም ደግሞ ማድረስ ያለበትን ድጋፍ ያደርሳል ነው የሚለው በሶስተኛው ውሳኔውን አፈጻጸም በፌደሬሽን ምክር ቤት አፈ ጉባኤ እንዲሁም ጉዳዩን በሚመለከታቸው ቋሚ ኮሚቴ አባላት ተፈጻሚ መሆኑን አለመሆኑን ይከታተላል ነው የሚለው ይሄ ሶስት ነገሮች በጣም ትልቅ ነገሮች ናቸው ምናልባት የፌደራል መንግስት ከዚህ በኋላ ድጋፍ የሚያደርገው ለከተሞች አስፋልት ለምሳሌ ውቅሮ የምትባል ከተማ ጤና ጣቢያ አስፈልጋት እንደሆነና ከፌደራል መንግስት ደግሞ የጤና ጣቢያ በጀት ካላት ለዛች ጤና ጣቢያ የሚሆን ብር ይልካል ማለት ነው የፌደራል መንግስት ግን ለምክር ቤት ለትግራይ ክልል ምክር ቤት ምንም በጀት አይልክም
አሁን ግንኙነት ስንል በበጀት ነው መናየው። ቆይቶ የሚመጣ ጨዋታ ይሄ ነው በነገር ላይ። በፌዴሬሽን ምክር ቤት ላይም ወይ በመንግስት ላይም አንድ ድብቅነት ያለው እንዲሁም ደግሞ አንድ የመጠለፍ ሂደት ያለው። ለምሳሌ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከዚህ በኋላ ስለ ምርጫ ወይ ስለ ትግራይ ምርጫ ብዙም እናገረው ነገር የለም። ከዚህ በኋላ ፌዴሬሽን ምክር ቤት የሚወስነው አለ እሱን ታያላችሁ ነው ያሉት። ስለዚህ ቀድሞ ያቆታል ማለት ነው። ዩሴ ይው በቃ ወይ የሆነ ነገር የተደመደመ ነገር አለ ፌዴሬሽን ምክር ቤት የሚለውን ታያላችሁ ወይ ተሰማላችሁ ወይም እና ያለን ከተባለ ስለዚህ ተወሰነ ነገር አለ ማለት ነው። እንግዲህ በቃ አይተኩ እነዚህ ሶስቱ በፌዴሬሽን ምክር ቤት የተሰጡ ውሳኔዎችን ተመልክተን ከሆነ ሂዶ በጀት ላይ ነው እንትን የሚሉት። ምናልባት ለትግራይ ክልል ህግ አስፈጻሚ ተብሎ የሚበጀት በጀት አይኖርም እንዲሁም ለምክር ቤቱ ለካቢኔው ለትግራይ ክልል የሚበጀት በጀት አይኖርም እንዲሁም ከሱ ጋር ተያይዞ ደግሞ በየከተማው ያሉ አንዳንድ መዋቅሮች ላይም የራሱ የሆነ ተጽዕኖ ይኖራል ተብሎ ነው የሚታሰበው። ወደዚህ ከተገባ ያው በግልጽ እንደሚሆነው ወደ ምንድነው የሚከደው ብለን ከሆነ ወደ ራስ ገዝ ወደ መሆን ወይም ደግሞ ወደ ሀገር ወደ መሆን ነው የምትሄደው። አንደኛው ሀገር ለመሆን ምክንያትሽ ምንድነው ተብላ ትግራይ በትጠየቅ በጀት አቆምብኝ እንደዚህ አርጉብኝ የሚል ምክንያት መዘረዘር ከሆነች ምናልባት የተባበሩት መንግስታትም ዓለም አቀፍ ተቋማትም እሷ ወደ መደገፍ መሄዳቸው አይቀርም ነው። አሁን በዚህ አካሄድ ከዚህ በፊት አንድ ነገር ሳውራ ነበርና ምናልባት አሁንም ይህ ውሳኔ በተወሰነበት ትግራይ ሀገር እንድትሆን የሚፈልግ አካል ይኖር ይሆን ወደምል ማሆንም ጥርጣሬ ምናልባት ከዚህ በፊት የነበረው ትንሽ የጥርጣሬ ጭላንጭል አሁን ለኔ በግሌ የበራልኝ ይመስለኛል። ምክንያቱም እንደ ፖለቲካ አካሄድ ሂደ ከሆነ ችግሩ ህወሓት ላይ ነው የሚባል ከሆነ ህወሓትን የምታሸንፍበት አካሄድ ነው የምትሄደው። ህወሓት የፖለቲካ ፓርቲ ነው። ስለዚህ በፖለቲካዊ አካሄድ እሱን ህወሓት ከጨዋታ ውጪ ወይም ደግሞ የትግራይ ክልል ህዝብ ወይም ደግሞ በትግራይ ክልል የሚኖር ህዝብ ስለም ያው ሌላው ህዝብም ስለሚያጠቃል እዛ የሚኖር ህዝብ ህወሓት ያስተዳድረኝም እንዲል ራሱ ህዝቡ እንዲል ማድረግ ነው ያለበት እንጂ አሁን መንግስት የሚለውና ያሁን ውሳኔ ሁለቱም ይቃረናሉ። ምክንያቱም ግልጽ ለማድረግ ያህል መንግስት ከኢትዮጵያ ከትግራይ ህዝብ ጋር ምንም ችግር እንደሌለበት በተለየ ብልጽግና አመራሮች ምንም ችግር እንደሌለብን የትግራይ ህዝብ በቴሌቪዥን ሳይሆን በሚዲያ ሳይሆን በእጁ በልተን ነው የምናውቀው ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድና እንደዛ ከሆነ ምናልባት ለምክር ቤቱ እንዲሁም ለህግ አስፈጻሚውና ለአንዳንድ ትልልቅ ተቋማት ጋር ፌዴራል መንግስት ግንኙነት አያደርግም ከተባለ ለምሳሌ የፌዴራል መንግስት አንደኛው በቀጥታ ከሚያቆመው የገረብ ግባ ደመሚት አይልክም። አንደኛው የገረብ ግባ ደመሚት ገረብ ግባ የህወሓት አመራሮች የሚዋኙበት የመዋኛ ገንዳ አይደለም። ገረብ ግባ ለመቀለ ህዝብ ለውሃ ጉለቱ ወይም ከዚህ በፊት የነበረው የውሃ ችግሩ የሚያሟላበት ነው። ስለዚህ አየህ ምን ተወሰነ ውሳኔ ሄዶ ህዝቡ ጋር ነው የሚነካው። ህዝቡ ጋር መሄዱ አይቀርምና በዚህ ረገድ ትንሽ መንግስት ላይ ሌላ ውጥረት ይጨምራል ብዬ አስባለሁ። እኔ አሁን አንድ ነገር ግልጽ ማድረግ ፈልጋለሁ። ህወሓት ልክ ነው ብልጽግና ተሳስቷል ይያልኩ አይደለም ወይ ህወሓት ተሳስቷል ወይ ህወሓት ልክ ነው ብልጽግና ተሳስቷል ይያልኩ አይደለም። ስራችንም አይደለም። አካሄዶቹ ግን ውጥረትን የሚያባብሱ እንጂ ኢትዮጵያ እንደው ኢትዮጵያ የሚያስቀጥሉ ወይ ደግሞ ሰላማዊ ሁኔታ የሚፈጥሩ አይደሉም። ይህ ውሳኔ የኢትዮጵያ ቅርጽ የሚቀይር ነው። ይህ ውሳኔ ብዙ ነገሮችን ኢትዮጵያ ውስጥ የሚፈጥር ነው። አሁን አንድ ነገር መንግስት ማሰብ አለበት ብያስባለሁ። ከዚህ በፊት ብያለሁ የትግራይ ክልል ብሔራዊ ክልላዊ መንግስቱን ባደረ ተቀብሎ ያስተዳድር ያለው ህወሓት ልክ ይሁን አይሁን እሱ አይደለም ትልቁ ችግር። ህዝቡ ግን ህወሓት ውስጤ ነው ያለ ነው። ይሄ ነው ትልቁ አደጋ አሁን ማሰብ ያለብን። በሊባኖስ ላይ ሂዝቦላ ሲመራኩ ሊባኖስ ህዝቡ ሙሉ በነበረበት በዛ ሰዓት የነበሩ የተለያዩ ህዝቦች እኮ በቃ ሂዝቦላ የኔ ነው ቆአለ። ሂዝቦላ ግን በአሜሪካ ሲአይኤ ላይ የሽብር ወንጀል የተመዘገበ ነው። ምንም ማድረግ አይቻለም። ስለዚህ ያለውን እንቅስቃሴዎችን በጠነቃቄ እየተከታተሉ ህዝቡ እንዳይጎዳ ማድረግ ነበር ስራቸው። እንደዛም ነው ሲደረግ የነበረው። አሁንም ህወሓት እሺ ጥፋተኛ ነው ከተባለ እኔ በነገር ላይ ቅሬታዬ ምንድነው ህዝቡ ላይ የሆነ መለስተኛ የሆነ ጥላቻ ያላቸው መሪዎች አሉ።
ከዛም አልፎ ደግሞ ግልጽ የሆነ ጥላቻም ያሳዩ መሪዎች አሉ። ለምሳሌ እንደ ከዚህ በፊት የተናገርነው ትግራይ የሚያክል ወይ ክልልን የሚያክል ወይ አንድ ብሔርን የሚያክል ቡድን ብሎ የመጥራት አፈትልኮ የሚወጡ ሀቆች አሉ። በነገርህ ላይ ልክ እንደዚህ አይነት መለስተኛ የሆኑ ጥላቻ ወይ የሆነ እንትን እንዳለ የሚያሳዩ ንግግሮች አሉና ይሄንን ነገር ምናልባት መንግስት ዞር ብሎ ቢያስብ ይያስባለሁ። በነገርህ ላይ ይሄ ውሳኔ ከዚህ በኋላ ይቀለበሳል ብለ ቢያል ተበቀም። በነገርህ ላይ ግን አንድምታው ስናየው ደግሞ ምናልባት የህዋት ስራ አስፈጻሚ አባል አቶ ጌታቸው ረዳ የተናገሩትን በፌዴሬሽን ምክር ቤት ነው የጸደቀው። አቶ ጌታቸው ረዳ ያሉት ምንድነው? ቀዳሚ የሆነው ሁድ ይመስለኛል በመስከረም 24 ይሁን መስከረም 24 ይመስለኛል ከነገ እሁድ ከእኩለ ሌሊት ጀምሮ በኢትዮጵያ የኛ ጠቅላይ ሚኒስትር ምን ያለው ወይ ፌደራል መንግስት ወቅና ያለው ኃይል የለም ከሱ ጋር ግንኙነት የለንም ብሏል። ቀድሞ ያሉት የትግራይ ክልል ሚያስተዳድረው ህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ነበሩ። ቀጥሎ አቶ አስመላሽም እንደዚህ ብሏል። ስለዚህ ቀድሞ ከህወሓት የመጣልና መንግስት ዞር ብሎ ቢያስብ ህወሓት እንደ ህወሓት ለምንድን ነው እንደዚህ ያለው? አንድ ፖለቲካ ፓርቲ ከአንድ ሀገሪቱን ከሚያስተዳድር ካለው የፌደራል መንግስት ብሎ ከሚጠራው ቀድሞ ካንተ ጋር ግንኙነት የለኝም የሚለው ለምንድን ነው? በደህንነት ደረጃ መጣራት አለበት። ሁላኩ ምን አስቦ ነው? እኛ እንኳን በሰው ሰውኛ እንላለን አይደል? ማን ተማምነህ ነው ወደ ማለት ትመጣለህ? ሌላኛው አንድ ግራ የገባኛል። ምናልባት ተመልካቾቻችንም በዚህ ስር የሚያቆጥ ጉዳይ ካለን በአስተያየት መስጫ እንዲሰጡን ነው የምንፈልገው። የፌደራልና የክልሎች ያለው ተራክቦ ምንድነው? ማት ካለው ወክልና ወይም ደግሞ ላይ በፌደራል መንግስቱ ላይ የክልሎች ተወካይ ከሌለ አንዲት ክልል ትኖራለች አትኖርም የሚለው ግልጽ የሆነ ነገር የተቀመጠ ነገር የለም ይመስለኛል። አዎ ምናልባት አቶ ጌታቸው ረዳ ከተናገሩት ልነሳና ፌዴሬሽን እንዲፈርስ እንደማይፈልጉ አስረግጠው ተናግረዋል። ፌዴሬሽን እንደ አልፈረሰም ወይም ደግሞ ፌዴሬሽን በዚህ ሂደት አይፈርስም የሚያስብሉ ሁኔታዎች ግን ምንድን ናቸው የሚሉት ግራ የሚያጋቡ ናቸው። ፌዴሬሽኑ እንዲፈርስ ምንም ፍላጎት እንደሌላቸው ሲናገሩ እኛ ያሉት አቶ ጌታቸው ረዳ አብረን አንሰራም ብለው ከጠቅላይ ሚኒስትሩ ከምክትል ጠቅላይ ሚኒስትሩ ከህዝብ ተወካዮችና ከፌዴሬሽን ምክር ቤት ጋር እንዲሁም ከጠቅላይ ሚኒስትሩ ካቢኔዎች ጋር ነው እንጂ ከፍትህ ስርዓቱ፣ ከፌዴሬሽን ምክር ቤት፣ ከህዝብ ተወካዮች ምክር ቤት፣ ከግብርና፣ ከገቢዎች፣ ከፖሊስና ከመከላከያ ሰራዊት ጋር አብረን እንሰራለን ይቀጥላሉ ብለዋል። አንዱ ፌዴሬሽን ያደረጉት ጉዳዮች የተለያዩ ሊሆኑ ይችላሉ። ዞሮ ዞሮ የተለያዩ ክልሎች ተወጣጥተው የሚመሰረቱ ነው ፌዴሬሽን። ያ ፌዴሬሽን የሚገለጽባቸው ደግሞ መንገዶች አንዱ የህዝብ ተወካዮች ምክር ቤት ኦር የፌዴሬሽን ምክር ቤት ይሆናል፣ ከብዙዎቹ አንዱ ማለት ነው። እኒህ ሁለቱ ሲፈርሱ ፌዴሬሽን አልፈረሰም ወይ የሚለውን እንደው ለሚያዩት የህግ ባለሙያዎች መጠየቅ ይፈልጋሉ። ሌላ እኔ ትላንት በተወሰነ ውሳኔ ብዙም አልደነገጥንም፣ ያው ማለት ስናወራው የነበረ ስለሆነ እዚህ በብዛት የትግራይ ክልል መንግስት ጋር አልገናኝም ያለው የፌዴሬሽን ምክር ቤት በምን አይነት የፌዴሬሽን አካሄድና የፌዴራል መንግስት መዋቅር ነው ከወረዳና ከከተማ አስተዳደር ጋር የሚገናኘው የሚለው መመለስ አለበት። ፌዴሬሽን ወይም የፌዴራል ሲስተም ይህን አይፈቅድም። ወይ አህዳዊ መሆን አለብህ ከአንድ ከተማ ጋር ልትገናኝ፣ ካላያ ደግሞ የሌላ ሲስተም ውስጥ መግባት አለብህ። እኔ የሚመስለኝ ጉዳዩ እንደሚከታተል ሰው ባለፈው ሳምንት ፌዴሬሽን ምክር ቤት አፈጉባኤ መንግስት የትግራይ ክልል መንግስት የሚተካ መንግስት ልናቋቁም እንችላለን ብለው ተናግረው ነበር። ስለዚህ እዚህ ከነዚህ የወረዳና የከተማ አስተዳደሮች ጋር የሚገናኝ ትግራይን ይወክላል የሚባል መንግስት የትግራይ ክልል መንግስት ሊያቋቁሙ አስበው ሊሆን ይችላል። በጀትም ለዛ ይሰጣሉ፣ በጀት የሚሰጠው እንትን የሚለው ያ ሊሆን ይችላል ማለት ነው። ጠቡ ከህወሓት ጋር ነው ወይ የሚለው ለማስመሰል ወይም እሱን ኮንፊርም ለማስደረግ የሚፈልጉ ካሉ፣ ከመሰረቱ ግን የዚህ አካሄድ ችግር ብልጽግና ህወሓት እንዲጠፋ ይፈልጋል፣ ህወሓት ብልጽግና እንዲጠፋ ይፈልጋል። ሁለቱም
እነዚህን የመንግስት መዋቅርን የህዝቦችን ይሁንታ የህግ ሲስተሞችን ተቋማትን በማስደገፍ አንዱ አንዱን ለማጥፋት እየታገሉ ነው ያሉት የቆዩት ተቋማት ከተሰጣቸው ኃላፊነት ውጪ ፓርቲ አጥፊና ፓርቲ ገንቢ ያንዱ ፓርቲ ድምጽ ሰሚ ያንዱ ፓርቲ ድምጽ የማይሰሙ ሆነው እየተቀረጹ መጥተው እዚህ ደርሰዋል። ይሄም ሳይበቃ በነባሩ የህዝቦች ትርክት ላይ ተመስርተው ብልጽግና ህዋትን በሚዲያ ህዋትን ብልጽግናን በሚዲያ በእምነት ተቋማት በህዝቦች በዓል በእምነት በዓላት ሲሰድቡ ለማጥፋት ሲሞክሩ ተስተውሏል። ስለ ኢየሱስ ክርስቶስ ስቅለት የሚወራበት የስቅለት በዓል ህዋትን ሰቅሎ ቋንጣ ስለማድረግ ፕሬዝዳንቱ ወይም ጠቅላይ ሚኒስትሩ ይጽፉበታል። ስለ ህዝቦች ነጻነት የሚወራበት ግንቦት 20 ብልጽግና ምን ያህል አፋኝ እንደሆነና ነጻ ዳግም መውጣት እንዳለብን ሊጽፍ ይችላል ህዋት ይጽፋል። እንዲህ አይነት ከፍተኛ ከተገቢው በላይ መለጠጥ ያላቸውን የተቋም የመዋቅር የህግ ክፍተቶች በሙሉ በመጠቀም ከዛ ላይ ያላቸውን የቋንቋ አቅምና የሐሳብ ልክል በመጠቀም ጦርነት ውስጥ ነው የቆዩት። ይሄ እንደ አውሎ ሚዲያ አንዱ ከተመሰረተ ስንመሰረተም የህዝቦችን አብሮ መኖር ማስተጋባት ግድ ነው ብለን ስለተቋም በግለሰብ ስንቃወመው እንደ ሚዲያም ልክ አይደለም ስንለው እንደ ጋዜጠኛ ደግሞ ስናፍታታው የቆየ ነው ሐሳብ ነው። አሁን የትግራይ ክልል መንግስት በተለይ ህዋት በፌደራል ደረጃ የተወከሉ አባላቶችን ጥሪ አድርጓል። ፕሬዝዳንት ሳህለወርቅ ዘውዴ በመክፈቻቸው ብሔራዊ መግባባት ተደረሷል የተሻለ ሲሉ የትግራይ ክልል ተወካዮች አልነበሩም። የፌደሬሽን ምክር ቤት ትላንት ይህን ውሳኔ ያሳልፏል። በአንድ በኩል ህዋት የወሰነውን ውሳኔ ነው ያጸደቀው በሚያስብል ደረጃ ነው ያገኘሁት። ማለት ቀድሞ ህዋት ወስኗል፣ ግንኙነት አላረግም ከእናንተ ጋር ብሏል። እኔም ግንኙነት አላረግም ነው ያለው የፌደሬሽን ምክር ቤት። ሌላ አላለም፣ ግን ግንኙነት የሚያደርገው ከእናንተና ጋር ነው አለ። ህዋት ደግሞ ግንኙነት የማደርገው ከእነዚህ ጋር ነው ብሎ ወስኗል። ስለሆነ የሀገር ቅድም አገር ማዋለድ ምጥ ምናምን ስንል ሩቅ ይመስላችኋል። እኔ እየተረዳው እንዳለሁት ህዋትና ብልጽግና ኢትዮጵያን ሁለት ሀገር የማድረግ ፕሮጀክት እየሰሩ ነው ወይ ብዬ እንድጠራጠር ያደርገኛል። ኢቭን የፌደራል መንግስት ዋና ስራ አንድ ትግራይ የምትባል ሀገር እንድትመሰረት ማድረግ ነው ወይ ብዬ እንድጠይቅ ያደርገኛል። ህዋት እኔ ትግራይ መገንጠል አልፈልግም ይላል በየሰዓቱ። ትግራይ እንዲገነጠል አልፈልግም፣ ፌዴሬሽን እንዲፈርስ አልፈልግም፣ የትግራይ ህዝብ ህልውና አብሮ መኖር ነው፣ እዚህ መኖር ነው የምፈልገው፣ ህዝቡም ልገንጠል ብሎ ሰልፍ አልወጣም። እስካሁን ድረስ አልጠየቀም፣ አላየንም። እየተገፋን ነው፣ እየተጨቆነን ነው፣ የፍትሃዊነት እየሰፈነ ነው፣ እኛ ስማችን እየጠፋ ነው የሚሉ ሰልፎች ተካሂደዋል። ሊደርሱ በሚችሉ ጥቃቶችን እንመክታለን የሚል ሰልፍ ተካሂደዋል። እኒህ ከህግ አንጻር፣ ከሰብአዊነት አንጻር፣ ከፖለቲካ አንጻር ስታያቸው ልክ ናቸው አይደሉም? ሌላ ናቸው። ግን ቪዚብል ሆኖና በሚታይ ስዕል እኛ ሀገር እንመሰረታለን የሚል የትግራይ ህዝብ ወይም የትግራይ መንግስት አልመጣም። አሁን ባለው የፌዴሬሽን ምክር ቤት ውሳኔ ግን ምርጫው ተደርጎ እንዳልተደረገ ይቆጠራል የሚለው የጠቅላይ ሚኒስትሩ ንግግርና የፌዴሬሽን ምክር ቤት ውሳኔ፣ ከዚህ ቀጥሎ የፌዴሬሽን ምክር ቤት የሚወስኗቸውን ውሳኔዎች እንከተላለን የሚለው የጠቅላይ ሚኒስትሩ ንግግርና አሁን የፌዴሬሽን ምክር ቤት የወሰነው ውሳኔ ግን ትግራይ የሚባል ሀገር እንዲመሰረት እየሰሩ ነው ወይስ ሳያውቁት እንዲሰሩ እያደረጋቸው ያለ ሌላ ኃይልና እጅ አለ ብለህ እንድጠይቅ ያደርጋል። ለምንድን ነው ጥያቄ የምጠይቀው? ከህግ አግባብ አንጻር ነው። ዝም ብለን በደረቅ ስሜት ብናየው ታቸው የትም አይደርሱም ብለን ቁጭ ልንለው፣ ካልያም ደግሞ ያስጨንቀኛል እኮ በእናትህ ከተወልጄ አድጌ ልትል ነው። ከህግ አግባብ አንጻር ነው። የፌዴሬሽን ምክር ቤት ከትግራይ ክልል መንግስት ጋር ግንኙነት አላደርግም ማድረገው ከታህታይ መዋቅሩ ጋር ነው ብሎ ካወጀ፣ የላይ መዋቅሩ ደግሞ የመወሰን መብት እስካለው ድረስ በክልሉ ይሁንታ ላይ ገንዘብ ቢያትም 3 ዓመትም አልጠብቅም፣ ሪፈረንደም አያስፈልገኝም፣ ሀገር መሆን እችላለሁ፣ ምክንያቱም አንተም የፌዴራል መንግስት እውቅና የለህም፣ ስለዚህ በእኔ ሀገር የመሆን ጉዳይ ላይ የመወሰን መብት የለህም፣ የሚወስን መንግስትም ስለሌለ ገንዘብ ማተም እችላለሁ፣ የዲፕሎማሲ ስራዬን መስራት እችላለሁ፣ ባንዲራዬን ማወጅ እችላለሁ፣ እንደ ሀገር ህገ መንግስት መመስረት እችላለሁ፣ የፋይናንስ ተቋማትን
ብሔራዊ ባንክ ጨምሮ የእምነት ተቋማትን የሚመሩ ጳጳስ ሼክ ጨምሮ እንደ ሀገር ማቆም ይችላልው ቢል ቤትን የሕግ አግባብ ነው ተስቆሙ ያለኝን ሰራዊት በልዩ ኃይል ስም የገነባሁት ብሔራዊ ጦር አድርገዋለሁ ቢል በዋጅ ቤትን የሕግ አግባብ ነው ተስቆሙ ይሄን ይላሉ ብዬ እኔ እንትን ውስጥ አያምንም ለምን እዛ ያሉ ሰዎች ምንም ቢሆን ከነስተታቸው በጣም አቅል ያላቸውና ሀገርን የሚያውቁ ኢትዮጵያን የሚያውቁ ሰዎች ናቸው በሰላም የፌደራል መንግስት ግን ይሄንን ቢል ምንድነው ያደርገው ጦር ነው ያዘምተው ጦር ማዘመት ይሄን ካለ ማድረግ ያስቆማል ወይ ጦር ካዘመት በኋላ አስተመለሰ ምንድነው የምትባለው ትራደር እኮ ነው የምትለው አሁን የአርመንያና የሌሎችን ያያየን ነው አይደል ባንዲት ግዛት ምክንያት ምን ያህል ንብረት እየወደመ እንደሆነ አርመን እንግዲህ ከመጥፋት ድና በራሽያ ገዛ ቱርክ ለታ ያጠፋቻቸው አርመኖች እዚ ያርመን ዳቦ እየገመጠ የተማረ ሶሻሊስት ነው ባይዘው የኛንም ሀገር ቢሆን አሁን በጣም ስክልቅሉን ያወጡት ያ ትውልድ የሚባለው ማለት ነው። በዚህ ሂደት ውስጥ ደግሞ የሚገርምህ አንድ ምሁር የሚባል ወጥቶ አካሄዱ ትክክል አይደለም አንድ ሌንጮለታ አንድ ብራኑ ነጋ እንዴት ነው አንድ ሌላ ኩማ ደመቀሳ የሚባል ወይም ደግሞ ኢቭን አንድ አባሩላ የሚባል ሰው ይሄ አካሄድ ትክክል አይደለም የሀገር ውስጥ ሚዲያ ሁሉ ቢታፈንበት በውጭ ሚዲያ እንኳን ወጡ ኖ ጓደኞቼ ወዳጆቼ ወይም ደግሞ የፖለቲካ አጋሮች የትግል አጋሮች ይሄ አካሄድ ትክክል አይደለም ሚል ሰው እንዴት ይታጣል ሲሉ የነበሩ ታሰሩ በርግጥ ታስሯል ብዙዎች እኔ የፌደራል መንግስትንም የትግራይ ክልል መንግስትንም አሁን ምን ወነጅልበት ምን ከስበት መንገድ ያበቃ ይመስለኛል ከዚህ በኋላ ዝም ብሎ ሲስተሙ ይሄደ ነው ወደ አንድ ነገር እየተጣቀለ ነው ሶ እዚህ ያለው የትግራይ ብልጽግና ፓርቲ አባላትም እዛም ያለው የህዋት ሰዎችም ቢሆን የትግራይ ብልጽግና ፓርቲ አባላትም ቢሆን አሁን መንግስቱ ነው ከዚህ በጀት ሰጣቸው ምናምን ለማስተዳደር የሚያረጉት ጥረት ተሳክቶ ከዛ ህዋት ተዳክሞላቸው ደግሞ እንደገና ኢትዮጵያ ትግራይን በኢትዮጵያ ውስጥ የማስቀጠሉ ሂደት ምን ያክል ነው ሚሊዮን ማሰብ ያስፈልጋል አንድ አንድ ጨዋታዎች ከቁጥጥራችን ውጪ ይሆን ይመስለኛል።